አሁን ያለው የመደመር ትውልድ ነው። የመደመር ትውልድ ማለት የዛሬ 4 ዓመት ጀምሮ የተወለደ ባለፉት 4 ዓመታት ስለ መደመር፣ ስለ ፍቅር፣ ስለ ይቅርታ፣ ስለ ግንብ ማፍረስ፣ ስለ ድልድይ መስራት የነገር ነው። አሁን የነገርነውን ሁሉ መልሶ መናገርም መተግበርም የማይችል ሰብኮንሸሱ ግን የነገርነውን በትክክል መዝግቦ የሚያስቀምጥ ጊዜው ሲደርስ እየመነዘረ የሚያወጣው ጊዜው ሲደርስ ከሰብኮንሸሱ ፖፕአፕ እያደረገ እየወጣ የሚተነተን የሚጻፍ የሚነገር የሚሰራ የሚሆን ስራ ለመስራት ዛሬ የምንዘራው ወሳኝ ነው። ምን አይነት ትውልድ ነው መደመር ሊገነባ የሚፈልገው? መደመር ትውልድ የምንለው ብዝሃነትን የማይክድ የሃይማኖት ልዩነት አለ? አዎ አለ። የብሔር ልዩነት አለ? አዎ አለ። የቋንቋ ልዩነት አለ? አዎ አለ። የማይክድ ግን አንድነትን የሚያጠናክር የመደመር ምንነት። መደመር ሆሪዞንታሊ የጎንዮሽ ድማሮ አለው፣ ቨርቲካል ወይም ሽቅብ ድማሮ አለው። እና የጎንዮሽ ድማሮ ማለት እዚህ ውስጥ ያለ ሰው በሙሉ የየራስ የሆነ ስኪል፣ ልምድ፣ እውቀት፣ ዊዝደም አለው፣ እሱን እንደምር ነው። የቨርቲካል ወይም የሽቅብ ድማሮ ደግሞ ማለት ትናንትና ጥፋት ብቻ ሳይሆን ልማትም ጠቃሚ ነገርም አለ። ከትናንትናም ተማር። በመማር ማይንድ ሴት ውስጥ አድምጥ፣ ተመልከት፣ ታዘብ፣ ኦብዘርቭ አርግ፣ ትምህርት ታገኝበታል። አንተ ጋ ብቻ እውነት፣ አንተ ጋ ብቻ ትምህርት ያለ አይምሰልህ። አንተም ጋር አለ፣ ትክክል ነው። ሌላውም ሰውዬ ጋ ግን አለ። ያን መጨመርህ ምንም ይጎዳ ነገር የለም፣ ያሳድግሃል እንጂ አይቀንስብህም። ይሄን የጎንዮሽና የሽቅብ ድማሮ ካደረግን ነው ትውልድ እንፈጥራለን። ምን ነው ለምን መደመር ካልን፣ መደመርን የፈለግንበት ዋናው ምክንያት ብቻችን ሆነን ማደግ አንችልም፣ ብቻችን ሆነን መቀየር አንችልም። የብቸኝነት ጉድለት አለብን። እኔ ያለኝ ብቃትና ስኪል አንተ ጋ የለም፣ አንተ ጋ ያለው እኔ ጋ የለም። ብቻዬን አልችለውም እንደምረው ነው። ምን ለመሆን? ከሁለት በላይ ለመሆን። አንተና እኔ ከተደመርን ከሁለት ያለፈ አውትካም ያለው ስራ መስራት እንድንችል። ስለዚህ የመደመር ሚና ምንድን ነው ካላችሁ፣ መደመር ልክ እንደ ዚፕ ነው። በጣም ቀላል ነው መደመር። የዚፕ አንድ ጫፍና አንድ ጫፍ አለ አይደለም? እሱን ስማተንለት አዝራር ብለን በይነነዋል። ይሄኛውን ቀኙንና ግራውን ያለውን የሚሰፋበትን መስመሩን አዝራር እንበለው፣ መሃል ሰፊዋን ደግሞ ዚፕ እንበላት። ግልጽ ነው። የአንድ ጃኬት ዚፕ ሲከፈት ውስጥ ይታያል። መደበቅ የፈለግነው ጉዳይ ካለ ይታያል። መደበቅ እንኳ ባንፈልግ ብርድ ካለ ብርድ ይገባል። ብርድ እንኳ ባይኖር ፀሐይ ካለ ፀሐይ ይመታናል። በዛች ቀጭኗ ዚፕ እጦት ምክንያት ጃኬቱም እያለ አዝራሩም እያለ ሁሉ ሙሉ እኮ ነው። ያቺ ትንሿ ነገር ስለሌለች ብርድ ይመታሃል፣ ፀሐይ ያገኘሃል። ያቺ ካለችስ ሁለቱን ዚፕ ታገናኝ ትሰፋና መሸፈን የሚገባን ትሸፈናለች፣ ብርድ ካለ ትከላከልልሃለች፣ ሙቀት ከፈለክ ሙቀት እንድታገኝ ታደርግሃለች። አንድ ጃኬት ዚፑ ሲከፈትና ዚፑ ሲዘጋ እኩል ሙቀት የለውም እንደምታውቁት አይደለም? የምናገኘት በዛች ትንሿ ዚፕ ነው። እሷ ናት መደመር ማለት። አለ አዝራሩ፣ አለ መሬት፣ አለ ውሃ፣ አለ ሰው። እሱን አገናኝቶ ፕሮዳክቲቭ ማድረግ አለ። ጀግንነት አለ፣ አርበኝነት። ምንም እንኳን ዘረኝነት ቢፋፋምም ያን ሰብሰብ አድርገን ሀገር ወዳድ ትውልድ መፍጠር። ዚፕ ሚናዋ ሁለት አዝራር ማገናኘት ከሆነ መደመር ሚናው ሁለት ጉልበት፣ ሁለት እውቀት፣ ሁለት ሀሳብ ማስታረቅና ማገናኘት ነው። ለምን ብርድ እንዳይገባ። የምን ብርድ? የጦርነት ብርድ፣ የመወረር ብርድ፣ የረሃብ የእርዛት ብርድ፣ ዳግም የመደፈር ብርድ እንዳይገባ መደመር ሰብሰብ ያደርጋል። ለምሳሌ አድዋ ያልዘመተ የኢትዮጵያ ብሔር ብሔረሰብ የለም። እስላም፣ ክርስቲያን፣ ጉራጌ፣
ስልጤ ወለኔ ምናምን ይቀር የለም፣ ሁሉም ዘምቷል። አንድ ስንሆን እንከላከላለን፣ አንድ ሳንሆን ይቀራል። ሚናችን ምንድነው? ዚፕ መሆን፣ ያለውን የተበተነውን ጉልበት ሰብሰብ አድርጎ ከብርድ ከፀሐይ የሚከላከል መሸፈን የሚገባውን የሚሸፍን ማድረግ ነው። መደመር የሚገለጽባቸው ሶስት ባህሪዎች አሉ። አንደኛው ማሰባሰብ ነው። ዛሬ ላይ ያለ እውቀት ጉልበት ከያለበት ሰብሰብ ማድረግ። ለምሳሌ ገበታ ለሀገር ወርልድ ባንክ አላበደረንም፣ IMF አላበደረንም፣ የውጭ ዜጋ አልሰጠንም። ኢትዮጵያውን ውስጥ ያለው ሀብት ሰበሰብን፣ ጎርጎራ፣ ኮይሻ፣ ወንጪ ብለን ጀመርን። በማን ሀብት? በነበረ ሀብት ምን አድርገን አሰባስበን። ለምንድን ነው የምናሰባስበው? የተሻለ የላቀ ለመስራት። ቀጥሎስ እናከማቻለን። አንድ ጎርጎራ አንድ ወንጪ አይበቃም። 10 20 30 40 50 እንሰራለን። አሁን ካላሰባሰብክ ማከማቸት የሚባል ነገር የለም። ማሰባሰብ በተንተን ያለው መሰብሰብ ነው። ማከማቸት ደግሞ የሰበሰብከውን እየከመርክ መሄድ ነው። ያለ ሀብት ሰብስበን ጎርጎራ ሰራን። 10 ጎርጎራ ሲሆን ይከማቻል። ለማን? ለትውልድ። ሶስተኛውስ ማካበት ነው። የምንሰበስበው በተንተን ያለውን ነው። የምናከማቸው የሰበሰብነውን ነው። የምናካብተው ደግሞ ያከማቸነውን ነው። ይሄ ትናንት ዛሬና ነገን መሰብሰብ፣ ዛሬን ማከማቸት፣ ትናንትን ማካበት ደግሞ ለትውልድ እንዲሸጋገር የሚያደርግ ነው። አሁን ጉልበት የምንሰበስበው ለልጆቻችን የሚተው ነገር ለመተው ነው። የመደመር ትውልድ ግንባታ ባጭሩ ሁለት አንጓ ይዛል። መጀመሪያ ምንነቱን፣ ባህሪያቱንና አምዶቹን ያየ ነው። መደመር ምንድን ነው ብለን እንደ ዚፕ ያለው ሚና ተናግረን ከዛ የማሰባሰብ ማከማቸት ባህሪውን ተናግረን ከዛ ስድስቱን አምዶች አየን። አሁን መደመር በትውልድ ውስጥ የሚፈጥረውን ነገር በሁለት መንገድ እናያለን። አንደኛው ማረም፣ ሁለተኛው መገንባት። ወደ ኋላ ያርማል፣ ወደፊት ይገነባል። ምንድን ነው የሚያርመው? በማረም ውስጥ የወግ አጥባቂውንና ህልመኛውን ትውልድ መንቀስና ማስቀጠል። ወግ አጥባቂው ትውልድ በጣም ብዙ የምንማርበት ኳሊቲዎች አሉት። ህልመኛው ትውልድ በጣም ብዙ የምንማርበት ኳሊቲዎች አሉት። የሚነቀሰውን ነቅሰን ካወጣን በኋላ መቀጠል የሚገባውን ቫልዩ እናስቀጥላለን። ማረም ስራው ስንዴውን ከእንክርዳዱ መለየትና እንክርዳዱን እየነቀሉ ከማሳ ውስጥ ማስወገድ ማለት ነው። ማረም ማለት ስንዴውና እንክርዳዱን አብሮ ማጨድ አይደለም። ስንዴና እንክርዳዱን መለየትና ስንዴውን ማቆየት መቻል ነው የመጀመሪያው። ሁለተኛው መገንባት ነው። የምንገነባው ምንድን ነው? ባይተዋሩ ትውልድ በመግራት አዲሱን ትውልድ በመቅረጽ። ባይተዋር ትውልድ አለ። አሁንም ቅድም እንዳልኳችሁ ቁርጥ ያለ አይደለም፣ የተሳሰረ የተያያዘ ነው። የተወሰነ ገርተን ለኛ እሳቤ ምቹ እንዲሆን ማድረግና አዲሱን መቅረጽ ያስፈልጋል። ሁለት ስራ፣ ማረም፣ መገንባት። ማረም ምንድነው የሚታረመው? ፕሮጀክት የምንጀምርበትን ነው የምናረመው? የምንከታተልበትን ነው የምናረመው? የምንናገርበትን ነው? ምንድነው የምናረመው? ለምሳሌ ልንገራችሁ። አርሶ አደሩን ተንታኝ፣ ሐኪሙን ተንታኝ፣ ኢንጂነሩን ተንታኝ። አሁን በጣም ከሚያሳዝነኝ የቲፒኤልኤፍ ባህሪ ሁሉንም ሶሳይቲ ፖለቲከኛ ማድረግ፣ ቁጭ ብሎ ጠላቶቻችን እነንትና ብሎ 15 ቀን 20 ቀን 30 ቀን 40 ቀን መወያየት፣ በጉዳዩ ላይ ፍሬያማ አድርጎ ማሰብ። መወያየት ጥሩ ነው፣ እኛም እንፈልገዋለን። ግን ሁሉንም ሰው ነገር ሰንጣቂ፣ ጸጉር ሰንጣቂ ማድረግ እውቀት አይደለም። ሁሉንም ሰው ጡብ ሰንጣቂ፣ ዛፍ ሰንጣቂ፣ ማንጎ ሰንጣቂ ነው እንጂ ማድረግ ዝም ብሎ ነገር ብቻ የሚበላ ሰው አድርጎ የነቃ ደግሞ አድርጎ ማሰብ።
ይሄ መታረም አለበት። ዋናው መደመር ለማረም የሚሰቃየው ነገር አክራሪነትን ነው አበክረን ማረም ይገባል። ቅድም በገለጽኳቸው ነገሮች ሁሉ ያለው ድካም አክራሪነት ነው። አክራሪነትን በሁለት ከፍለን እናርመው። አንደኛው ማህበራዊ ሶሻል አክራሪነት፣ ሁለተኛው ፖለቲካዊ አክራሪነት። ስለሚለያይ ባህሪው ማህበራዊ አክራሪነት በማህበረሰብ ደረጃ የሚታይ በማህበረሰብ ደረጃ መስራት የሚገባው መታረም የሚገባው ነገር ሲሆን፣ ፖለቲካዊ አክራሪነት ደግሞ ፖለቲካል ሊቃን በፖለቲካል ሰዎች ውስጥ ሊታረም የሚገባው ነገር ነው። ምንድነው ማህበራዊ አክራሪነት? በነገራችን ላይ ማህበራዊ አክራሪነት የተደበቀና የተገለጠ ስውርና ግልጽ የሆነ ባህሪ አለው። ለምሳሌ አሁን እዚህ የጾታ እኩልነት ያስፈልጋል፣ ሴትና ወንድ እኩል መሾም አለብን፣ መቅጠር አለብን በማዕከላዊ ኮሚቴያችን ብንል ትክክል አይደለም፣ እኩል መሆን አይገባንም ብሎ የሚቃወም አንድ ሰው አናገኝም። እናገኛለን። በግልጽ ምንም ክርክር የለ፣ ተስማማበታል። በስውር ግን አታሳካውም ጉዳዩ። ይሄ ባህሪ ያለው የሶሻል ፈንደመንታል ቶትስ ወይም ኤክስትሪም ቶትስ እንደዚህ አይነት ባህሪ ያለው ስውር ባህሪ ያለው ግልጽ ብቻ አይደለም። ይሄ እንደተጠበቀ ሆኖ አንደኛው ማህበራዊ አክራሪነት ዘረኝነት ነው። ኢትዮጵያ ውስጥ የአማራ ዘረኝነት የኦሮሞ ዘረኝነት ይባላል። የአማራ ዘረኝነትና የኦሮሞ ዘረኝነት የሚባል ነገር የለም። ዘረኝነት በዓለም ላይ ሶስት ነው። አንደኛው ካውኮሳይድ የሚባል ወይም ነጭ የሚባል ህዝብ ነው። ሁለተኛው ኔግሮይድ ወይም ጥቁር የሚባል ህዝብ ነው። ሶስተኛው ቢጫ ወይም ሞንጎሎይድ የሚባል ህዝብ ነው። እዚህ ሀገር ውስጥ ግማሹ ሞንጎሎይድ ግማሹ ኔግሮይድ የሆነ ህዝብ የለም። ያው በከለር ሁላችን ጥቁሮች ነን አይደለም? ስንናገር ግን ዘረኝነት እንላለን። ዘር ጥቁር፣ ነጭ፣ ቢጫ ነው። ይሄ በማህበረሰብ ደረጃ የዘር የራስን ዘር መውደድና የሌላውን መጣል የራስን መካብና የሌላውን ማፍረስ በብዙ ማህበረሰብ ውስጥ ያለ በገሃዱ ዓለም የሚታይ በሽታ ነው። አሜሪካም አለ፣ እንግሊዝም አለ፣ ሁሉም ሀገር አለ። በህግ በአሰራር በተቋማት ሊከላከሉት ይሞክራሉ እንጂ አለ። ሁለተኛው እንግዳ ጠልነት ነው። ሶስተኛው ዘውገኝነት ነው። ዘውገኝነት ከዘረኝነት የሚለየው ተፈጥሯዊ ሳይሆን ሶሻሊ ኮንስትራክት የተደረገ ነገር ነው። ሌላው ሃይማኖታዊ ጽንፈኝነት ነው። religious extremism የራስን ሪሊጅን የራስን እምነት አድንቆ ወዶ አክብሮ የሌላውን ደግሞ ማናናቅ ነው። ሌላው አውራጃዊነት ነው። አውራጃዊነት ሰው ያለ አይመስለውም። ለምን መሰለ? የብሔር ጉዳይ ከአውራጃ ከፍ ያለ ስለሆነ የደበቀው ነገር የሌለው መስሎሃል። የብሔሩ ጉዳይ ቢቋጭና አማራ ብቻ ወይም ኦሮሞ ብቻ ወይም ደግሞ የሆነ አካባቢ ቢባል አውቶማቲካሊ ጅማና ወለጋ ጨዋታ ይጀምራል። ቢኮዝ ጅማ አመጋገቡ፣ አለባበሱ፣ አዘፋፈኑ ምናምን ያውና አንድና ያው አይደለም። ከወለጋ ጋር የራሱ ነገር ደግሞ አለው። ቋንቋ ያግባባዋል፣ በብሔር አንድ ነው። በእምነት ይለያያል፣ በካልቸር ይለያያል፣ በዘፈን ይለያያል። ያ ጊዜውን ጠብቆ ፖፓፕ ያደርጋል። ሶስተኛው ጾተኝነት ነው፣ ሴክሲዝም። መጀመሪያ ላይ ያለው ችግር የፓትሪያርክ ሲስተም የሚባለው ይሄ ወንዶች ዓለም ማለት ነው መጀመሪያ ላይ። አሁን ያለ መታገል ደግሞ ሌላ ዓለምም አለ። ግን አጠቃላይ የፓትሪያርክ ሲስተሙ ጾተኝነቱ፣ ሁሉን ነገር በወንድ አይን ማየት። ሌላው እድሜኝነት ነው፣ ይሄ ኤጂዝም። አሁን ትልቁ ጋር ብትሄዱ የዛሬ ዘመን ልጅ እርግማን ብቻ ነው የምትሰሙት። ከዛሬ ዘመን ምንም ፍሬ አለ ብሎ አያስብም። የአሁኑስ አዲስ ትውልድ ይሄ ኦልዲሽ ሲስተም የማይገባው
እንትን የፕራይቬት ታይም የማይገባው ራት አብረን እንዳይለኛ እንዴ ለምውራት ምን ከሱ ጋር በላለው ብቻ ያን በላም ብሉ በጣም የሚያራክስ ወይ ምርታች ወይ ምድር ላይ ማለት ነው። አደገኛ በሽታ ነው ይሄ በእድሜ ላይ ያለ የኔ ጄነሬሽን ብቻ ፋይዳ ያለው ጥቅም ያለው ሌላኛው የማይበጅ ብሎ ማሰብ እነዚህ ማህበራዊ አክራሪነት ናቸው። ምን ማለት ነው በኋላ መጣበታል። በሃይማኖት በእድሜ በዘውግ በእንግዳ ጠልነት የሚገለጹ ማህበራዊ አክራሪነት ናቸው። ይሄን ወደ ፖለቲካ ብንቀይረው ፖለቲካዊ አክራሪነት ማለት ከማህበራዊ አክራሪነት አልፎ የፖለቲካል አስፒሬሽን መያዝ ማለት ነው። ለምሳሌ ሃይማኖታዊ ፖለቲከኝነት የኔ ሃይማኖት ሊከበር ይገባዋል የተሻለ ነው ምናምን ሳይሆን የኔ ሃይማኖት ስልጣን መያዝ አለበት። ሃይማኖት የሚያስገባው መንግስት ሰማያት ነው። ቤተ መንግስት የሚያስገባው ፖለቲካል ፓርቲ ነው። ሃይማኖት አድራሻውን ትቶ ቤተ መንግስት ካደረገ ሃይማኖት ሳይሆን ፖለቲከኛ ነው የሚሆነው። ይሄ ነው ፖለቲካል ፈንዳመንታሊዝም የሚባለው። በማህበረሰብ ደረጃ ያለው የኔ ይከበር የኔ ይሻላል ኮምፒቲሽን ነው። ይሄኛው ግን በዛው ተቋም ውስጥ ሆኖ አቅጣጫውን ስቶ ሌላ ነገር መጠየቅ መፈለግ ነው። ብሔርተኝነት ብሔርተኝነት ከዘውገኝነት የሚለየው የባህል ማንነትን ሶሻሊ ኮንስትራክት የሆነ ማንነትን ወደ ፖለቲካ ማንነት ስለሚቀይር ነው። የኔ ብሔር የኔ ቋንቋ ይከበር አይደለም፣ የኔ ብሔር ስልጣን ያዝ። ወደ ፖለቲካ ሲቀየር ፖለቲካል አክራሪነት ይባላል። ሶስተኛው ተገንጣይነት ነው። ባልካኒዝም ከሶሻል ከሶቪየት ህብረት መፍረስ በኋላ በብዙ በነሱም በብዙ ሀገራት የታየው በእኛም ሀገር የታየው መሰንጠቅ ፋሽን ትናንትና ከተሰነጠቀው ሳትማር ለመሰንጠቅ መዘጋጀት፣ መሰንጠቅ ጥቅም ብቻ እንዳለው አድርገ ማሰብ ጉዳቱን አለማየት፣ ሚዛን ማጣት። አራተኛው ጠቅላይነት ነው። ሁሉም እኔን ይምሰል ማለት። በጠቅላይነት ውስጥ ያለው በሽታ አንተ የኔ የምትለውን የሁላችን ነው ትላለ፣ የሁሉም ቫልዩ ነው ትላለ፣ የኔን ደግሞ ያንተ ብቻ ነው ትላለ። ይሄ በመሬት በስልጣን በምናምን ይታያል። ለምሳሌ አሁን መቼም ሴንትራል ኮሚቴ ሁላችሁም እዚህ ያላችሁ እንደ ብልጽግና ዘመን የፌዴራል ስርዓት ኤክሰርሳይዝ የተደረገበት ጊዜ ኢትዮጵያ ውስጥ የለም። እኛ የኦሮሚያን ፕሬዝዳንትም የአማራን ፕሬዝዳንትም የቤኒሻንጉል ፕሬዝዳንትም የሶማሌም ከማገዝ ውጪ በእነሱ ስራ ውስጥ ገብተን መድብ ቀይርና አንልም። ያው እዚህ ስላሉ ያውቁታል እነሱ 100% ስልጣን አላቸው። በጀትም ያው እናንተ ብዙዎቻችሁ በፌዴሬሽን ትወስናላችሁ፣ ፓርላማ ያጸድቃል። እኛ አዲስ በጀት የለም እንደለደለው እንደምታውቁት። ከመቼውም ጊዜ በላይ የፌዴራል ስርዓት ኤክሰርሳይዝ የሚደረገው አሁን ነው ኢትዮጵያ ውስጥ። ታዲያ ሁሉም ክልሉን እያስተዳደረ እያለ ምንድን ነው የሚያጣላው? የኔ የኔ ነው ያንተ ግን የኛ ነው ስለሚል ነው። ይህንን ቫልዩ በደንብ ማየት ያስፈልጋል። አብረን መኖር የምንችለው ዲፍረንስን ሪኮግናይዝ። ያ ሪኮግናይዝ የሆነ ዲፍረንስ ግን ልዩነት የሚያመጣ የሚያበጣበጥ የሚያባላ የሚያከፋፍል መሆን የለበትም። እውቅና መስጠትና አብሮ መኖር የሚለውን በደንብ ማየት ያስፈልጋል። ሌላው ፋሽስት መሆን ነው። ሁሉ ጠፍቶ እኔ ብቻ ልኖር ማለት በየቦታው በብሔር በሃይማኖት በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር። ዲፍረንስን ሪኮግናይዝ ካለማድረግ የመጣ ፋሽዝም አደገኛ ነገር። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው። ሌላው አክራሪነት ነው። ቅድም እንዳነሳሁት በወንዱም በሴቱም ይታያል። አሁን በሴት ሚጎላው ደግሞ ምንድነው? ቅድም እንዳልኩት ሁሉ ነገር በወንድ አይን ማየት። ሴቶች መብታቸው መከበር አለበት፣ ስልጣን መጋራት አለባቸው፣ ፖለቲካ ውስጥ አክቲቭ መሆን አለባቸው፣ መከበር አለባቸው፣ ጥያቄ የለውም።
ሁሉን ነገር ግን በዛ መነጽር ማየት የወንድን ቾቪኒዝም በሌላ ገጽ ማምጣት ነው፣ አፍራሽ ነው የሚሆነው። የወንድን ቾቪኒዝም ማረምና ሚዛናዊ በሆነ መንገድ ሲንክሮናይዝ ማድረግ የሚችል ማህበረሰብ መፍጠር ነው እንጂ አንደኛውን አክራሪነት ለማጥፋት ሌላ አክራሪነት መፍጠር ትክክል አይደለም። ባላንስ ሚዛን ያስፈልጋል። እነዚህ ሁለቱ የፖለቲካና የማህበራዊ አክራሪነት በሶስት ውቅር ሊታዩ ይችላሉ። ይሄ ውቅር በጣም ኢምፖርታንት ነገር ነው፣ በማስተዋል ማየት አለባችሁ። የመጀመሪያው ፋውንዴሽን ባህል ነው። የባህል አክራሪነት ኢንቶለራንስ ያመጣል። በማህበረሰብ ደረጃ በባህል ደረጃ ለምሳሌ ሙስሊም ብቻ በዛበት ቀበሌ ውስጥ ሁለት ሶስት ክርስቲያን ቢኖር እና ረመዳን የማይጾሙ መሆናቸውን ካየህ የባህል ኢንቶለራንስ ካለ ወደ ጥፋት ሊወስድ ይችላል። ኢትስ ኦኬ ብለህ እሱም ባህሉን እኔም ባህሌን እሱም ሃይማኖቱን እኔም የራሴን የሚል ነገር ካለ ያስክ ማለት ነው። በባህል ደረጃ ሲሆን ኢንቶለራንስ ይሆናል። በቲንኪንግ ደረጃ በአስተሳሰብ ደረጃ ደግሞ ሲሆን ፖላራይዜሽን፣ ኤክስትሪሚዝም፣ ዋልታረገጥነትን ያመጣል። አሁን ደግሞ እንመልከት፣ የትኛውንም ፓርቲ የትኛውንም ብሔር የትኛውንም አካባቢ ጤነኛ ሰው ብታናግር ኢትዮጵያ ሰላም አያስፈልጋትም ብትለው ያስፈልጋታል ይልሃል። ብልጽግናስ ያስፈልጋታል? አብረ መኖርስ ያስፈልጋታል? ፋውንዴሽን ከተቀበለ በኋላ በቲንኪንግ ስለሚሳሳብ አንደኛው አንዱ ጫፍ ሌላኛው ሌላ ጫፍ ቆሞ ይባላል፣ ይጣላል፣ ይቃረናል፣ ይጋደላል። ሶስተኛው ድርጊት ነው። ባህል፣ አስተሳሰብ፣ ድርጊት። ባህል ይሰፋል፣ አለመቻቻል ነው። አስተሳሰብ ይቀጥላል፣ ጽንፈኝነት ወይም ዋልታ ረገጥነት ነው። ድርጊት እያነሰ ይሄዳል፣ ግን ጥቃት ነው። በየትኛውም ብሔር ውስጥ የምታዩት የብሔር አክራሪነት በባህል ደረጃ ኢንቶለራንስም ቢኖረው በቲንኪንግ ደረጃም ጽንፈኛ ቢሆን ወደ መግደል፣ ወደ መደብደብ፣ ወደ ማቃጠል የሚሄደው ግን ውስን ሰው ነው። በብሔርም ብታዩ በእምነትም ብታዩ ቲንኪንጉ ቢቀራረብም ጨክኖ ወደ ማጥፋት የሚሄደው ውስን ሰው ነው። ሁሉም በባህል ደረጃ በቲንኪንግ ደረጃ ያለው ዋልታ የረገጠ አስተሳሰብ ወደ ድርጊት አይቀየርም። አንዳንዱ በአፍ ሊሳደብ ይችላል፣ ሊቆጣ ይችላል። ወደ መውጋት፣ ወደ ማቃጠል፣ ወደ መግደል የሚሄደው ግን ጥቂት ነው። ያን ጥቂቱን ማረቅ ነው፣ ማስተካከል ነው የሚያስፈልገው፣ ወደ ንግግር እንዲመልሰው፣ ወደ አክሽን እንዳይቀየር። ጥቃት አራት ሜጀር ሜን ሜን ካታጎሪስ አሉት። ከዛ በላይ ሊከፋፈል ይችላል፣ ግን ዋና ዋናው ካታጎሪ አራት ነው። አንደኛው አብዮት ነው። አብዮት የሚፈጠረው ተቀናቃኙ ኃይል ጠንካራ ኃይል አለኝ፣ ልገዳደር እችላለሁ፣ ጥዬ የራሴን ፍላጎት መትከል እችላለሁ ሲል የሚነሳ ነው። ጠንካራ ኃይል ሲኖር አብዮት አውቶማቲካሊ የሚያያዘው ከጠንካራ ኃይል ጋር ነው። ሁለተኛው ዘር ማጥፋት፣ አንደኛውን ኤሊሚኔት ማድረግ። ይሄ ደግሞ አብሶሉት ፓወር ነው፣ ጠንካራ ሳይሆን ፍጹማዊ ኃይል ሲኖር ማለት ነው። በህግም በወታደርም በቁጥርም እችላለሁኝ ላጠፋ ብለህ ስታስብ የምታደርገው ነው። ያኛው ጠንካራ ኃይል ነው አብዮት፣ ሁለተኛው ደግሞ ፍጹማዊ ኃይል ሲኖር። ሶስተኛው ጦርነት ነው። አብዮት፣ ዘር ማጥፋት፣ ጦርነት። ጦርነት አንጻራዊ ኃይል ሲኖር ነው። ለምሳሌ አንድ ተሸማቂ ኃይል የወገን ጦር እንዳለ ባለው ቁጥርና አቅም ባይገዳደረውም የወገን ጦር 5-10 ከሆነ ለዛች ሞመንት ያጠፋዋል። በዛች ጊዜ ብቻ ከመታው ከቀማዋ ይጠፋል። አንጻራዊ ነው። አራተኛው ሽብር ነው። ሽብር ደካማ ኃይል ማለት ነው። አሸባሪዎች ደካማ ኃይል ያላቸው ማለት ነው። ምን ማለት ነው ደካማ ኃይል ማለት? ይኸውላችሁ አብዮትም ይህንን መንግስት ጥዬ የራሴ መንግስት ተክላለው ነው። ማንን? ይህንን መንግስት። ዘር ማጥፋትም ይህንን ዘር እምነት አጥፍቼ የራሴን ዘር እተክላለው ነው። ጦርነትም
ቢያንስ አሁን ብልጫ አለኝ ተጠቅሜ አጠቃለው ነው። ሽብር ግን ፈንጅ እዚህ አስቀምጦ ይሄዳል። እዛ ፈንጅ ላይ ያጎቱ ልጅ ይቃጠል፣ እናቱ ትቃጠል፣ ንጹህ ዜጋ ይሁን የሱ ደጋፊ ይሁን አጀንዳው አይደለም። የሆነ ንጹሃንን ሰዎች በመግደል አለው የሚል ማለት ነው። ሊጋፈጥ አይችልም፣ ሊዋጋ አይችልም። ህንፃ ያፈርሳል፣ መኪና ያቃጥላል፣ ሰው ያቃጥላል፣ ከዛ አለው ይላል። ይሄ በኃይል ደረጃ ዊክ ደካማ፣ ታርጌት የማይለይ ጠላት የማይለይ በመደዳ የሚያጠፋ ማለት ነው። አራቱም ተሰብስቦ ግን ድርጊት ጋር ነው የሚገባው። አንድ ፖለቲካል ፓርቲ ሌላውን ቢቃረን ሁሉ ሰው ወደ አብዮት አይሄድም። ተረጋግተን ብናየው ብንመካከር ሰው እንዳይሞት የሚሉ ሰዎች ይኖራሉ። ድርጊት ሲሆን ቁጥሩ ውስን ነው የሚሆነው። አሁን በእኛ ሁኔታ የሽብር ምልክቶች ስናይ፣ የአብዮት ምልክቶች ስናይ፣ የዘር ማጥፋት ምልክቶች ስናይ፣ ጦርነቶች ስናይ ከዚህ አንጻር ማየት አለብን። በድርጊት የሚገለጸው አክራሪነት ወይም በጦርነት ወይም በአብዮት ወይም በአሸባሪነት ወይም በዘር ማጥፋት ሊገለጽ ይችላል። አክራሪነትን ስናስቀርና ስናርም ማረም ላይ ያለ ነው ስናርም እነዚህ አራት የድርጊት መገለጫዎች እየቀነሱ እየደከሙ ይሄዳሉ። አክራሪነት ካለ ግን ስልጣን እስከሚይዝ መግደልም ከሆነ ገላለው ሊል ይችላል። የራሱን ፍላጎት እስኪያሳካ ላጠፋ ሊል ይችላል። በእኔ ሰፈር ሌላ ሰው እንዳላይም ሊል ይችላል። አክራሪነት የኢትዮጵያን ኤግዚስተንስ የሚገዳደር በሽታ ስለሆነ ፋይት እናደርጋለን። በተለይ በድርጊት ደግሞ ሲሆን በጦርነት፣ በአብዮት፣ በሽብር፣ በዘር ማጥፋት እንዳይታይ፣ እንዳይገለጥ፣ ማኒፌስት እንዳይደረግ ማረም ይኖርብናል። ማኒፌስቴሽኑ አገር ስለሚያፈርስ ማለት ነው። በባህል ደረጃ ብቻ ያለው ሳይሆን በተግባር ሲገለጽ አደገኛ ውጤት ስለሚያመጣ፣ በቲንኪንግ ደረጃ ሲሆን ደግሞ በጽንፈኝነትና በዋልታ ረገጥነት ይከፋፈላል። ጽንፈኝነት ርዕዮተ ዓለማዊ ሽፋን የሚሰጠው ጫፍ የረገጠ ሐሳብ ነው። በዋልታ ረገጥነት ደግሞ ሲገለጥ ቡድናዊና ስሜታዊ መነሻ ብዙ የማይራራቅ ሐሳብን በማጓተት ጸብ መፍጠር ማለት ነው። ዋልታ መርገጥ ማለት ፋውንዴሽኑ ሐሳቡ ሳይራራቅ ሰዎች ለዛ ነገር ትርጉምና ስም ሲያወጡለት በሚፈጥሩት መጓተት የሚፈጠር ችግር ነው። ዋልታ መርገጥ ማለት ቅድም ያየነው ሙሉ እይታ በእጅጉ እዚህ ጋር ያገለግላል። ይሄ ማን ነው? አስተሳሰብ ነው። ሶስተኛው ባህል ነው፣ በፋውንዴሽን ያነሳሁት። ለዚህ ብዝሃነትን መቀበል፣ ልዩነት አለማጋነን ያስፈልጋል። ሰው የራሱን ባህልና አስተሳሰብ እንዲያራምድ መፍቀድ፣ ነፃ የመለማመድ አውድ መፍጠር ያስፈልጋል። አብሮ ለመኖር ያን ካረክ እየቀለለ ይሄዳል። ኢትዮጵያ ውስጥ ብዙ ዲፍረንሶች አሉ። በመልክ፣ በቋንቋ፣ በእምነት በዘረዘ በጣም ብዙ ዲፍረንስ አለ። ገመዱ ምንድን ነው? ኢትዮጵያዊነት። ያን ሁሉ ዲፍረንስ ትቼ ሶስት ዋና ዋና ልዩነቶች ብቻ ልመልከት። ሶስት ዋና ዋና ዲፍረንስስ ሃይማኖት፣ ብሔርና አውራጃ። እደግመዋለሁ፣ አውራጃ፣ ብሔርና ሃይማኖት። እያንዳንዱ እዚህ ያለ ሰው ለአውራጃ እውቅና፣ ለብሔር እውቅና፣ ለእምነት እውቅና የሚሰጥ ሴንቲሜንት ያስፈልገዋል። ሊሸፍነው ቢሞክርም አለ። በኢትዮጵያ ታሪክ ሶስቱም ማንነቶች በየተራ ጎልቶ የወጡበት ጊዜ አለ። ብሔር በቅርብም በሩቅ የምታውቁት ነው። ያው ጎልቶ የወጣበት ጊዜ አሁን የሚታይ ነው። ሃይማኖት የሃይላንድ ክርስቲያንና የሎላንድ ሙስሊም ኪንግደም በታሪካችን የሚታወቅ ነው። ሙስሊም ኪንግደሞች ነበሩ፣ ሃይላንድ ደግሞ ክርስቲያን ኪንግደሞች ነበሩ። የተዋጉበት ጊዜም አለ፣ የተስማሙበት ጊዜም አለ። አውራጃ አድዋ፣ ጎጃም፣ ወለጋ፣ ሸዋ የሚባል የለም። አሁን ሚስጥሩ ቀላል ነው።
አውራጃ አለ። ትንሹ ዲፈረንስ የሚደበቀው ትልቁን ማንነት ስትይዝ ነው። አውራጃነት ዝቅ እንዲል ብሔር ስትይዝ ይደበቃል። ብሔር ግን ከጎላ ይበተናል። አሁን እኔና እናንተ ኢትዮጵያዊነትን ብንይዝ ልክ እንደ አውራጃው የብሔር ጉዳይ ዲፈረንሱ ቀስ ብሎ መሬት ይነካል። አሁን የለም አይደል? አለ። የብሔር ዲፈረንስ አለ፣ አውራጃ አለ። ግን ትልቁን እንያዝና ትንንሹን ቢኖርም ጥፋት የማያመጣ እናርገው። ኢትዮጵያ ውስጥ አውራጃነት ጎልቶ ዘመን መሳፍንት ፈጥሯል። ኢትዮጵያዊነት ጎልቶ ሰብሰብ አድርጎናል። ብሔር ጎልቶ ደግሞ እየነቀነቀን ይገኛል። አሁን እዚህ ጋር መደመርን ላምጣላችሁ። መደመርን ሸዋ ሁሉም ዩኒክ ባህሪ ያለው፣ ግን ሸዋ አንድ ባህሪ ያለው። ሸዋ ውስጥ ጋፋት፣ ጉራጌ፣ ኦሮሞ፣ አማራ፣ ሌሎችም ብሔሮች አሉ። እነዚህ ጋፋት፣ ጉራጌ፣ ኦሮሞ እና አማራ ከሰባ ሰማንያ ዘጠና በፊት ኢትዮጵያን ማጽናት፣ ኢትዮጵያን ማቆም የሚል ከፍተኛ የመደመር ፕሪንስፕል የሚከተሉ ናቸው ሸዋዎች። ለዚህ ነው አድዋ ሲሄዱ የነበረው መነቃነቅ የመሩት እነሱ ናቸው። እዛ ውስጥ ኦሮሞ አለ፣ እዛ ውስጥ አማራ አለ፣ ጉራጌ አለ፣ ጋፋት አለ። ዘር አይደለም ጉዳዩ፣ አርበኝነት ስለሆነ አሁን ኢማጂን ተደምሮ ኢትዮጵያን እንደዛ ያደረገው ሸዋ ሰሜንና ምስራቅ ሸዋ እያለ አንድ እኮ ነው። ሚስቱ እዛ ናች፣ ባሉ እዛ ነው፣ ይጣላል። ይሄን ነገር ሰፕረስ ማድረግ ያስፈልጋል፣ ማሳነስ ያስፈልጋል። ትልቁን ነገር ይዞ በጋራ እንዲቆም ማድረግ ያስፈልጋል። ወደዛ ካልወሰድ ነው ዲፍረንስ ሪኮግናይዝ ካላደረግን አይሆንም። ሀረርጌ በብዙ ነገር በቀላሉ ጅማ ጋር በቋንቋም በእምነትም ሊዋሃድ ይችላል። ሀረርጌ ከአንዳንድ ክርስቲያን ኦሮሞ አካባቢዎች በጣም በቀለለ ወሎ ጋር ሊዋሃድ ይችላል። ምስልም በቋንቋ አይግባባም፣ በእምነት ተሳሰራል። የሆነ ጉዳይ ቢላላ የሆነ የሚያሳስር ጉዳይ አለ። አሁን ወሎ አማራ ነው፣ ሀረርጌ ኦሮሞ ነው። ምን ያያይዘዋል? እምነት። ብሔር ሲደክም እምነት ይጠነክራል። እምነት ሲዳክም ለምሳሌ እስልምናና ክርስትና ጅማና ወለጋን ደግሞ እንዳያለያይ ብሔር ያያይዛቸዋል። አንደኛው አንደኛውን እየያዘ ኢትዮጵያን ያጸናል። ምን ካደረግ ነው? እውቅና ከሰጠ ነው። ወደ አክራሪነት ካልቀየር ነው። አለ ብለን ተቀብለን በሰላም መኖር ከፈለግን የሚያሳስረን ገመድ ይሆናል። አንዱ መዳከም የሚችልባቸው አጋጣሚዎች ሲፈጠሩ አንደኛው ጉድኝት ይፈጥራል። ስለዚህ እምነትም ኢትዮጵያን ያጸናል። ቢኮዝ እስላም ሁሉም ጋር አለ፣ ክርስቲያን ሁሉም ጋር አለ። ብሔርም በጣም ኢምፖርታንት ነው። አውራጃነት እንዳይኖር ያደርግልናል። አውራጃም አይቀርም፣ የራሱ ቴስት አለው። ስለዚህ ለአውራጃም ለብሔርም ለእምነትም እውቅና ሰጥተን ትልቁን ቀለበት ኢትዮጵያዊነት ከጨመርንበት ከነ እምነትህ ከነ ብሔርህ ከነ አውራጃህ በትልቁ ማዕቀፍ ውስጥ መኖር ትችላለህ። እምነትም አይነካም፣ አውራጃም አይነካም፣ ብሔርህም አይነካም፣ ሰፈርህም አይነካም። ችግር የለውም። እውቅና እንስጥ፣ በኢትዮጵያዊነት ገመድ እንሰረው። እምናርመው ይሄንን ጉዳይ ነው። መታረም አለበት ያልነው አክራሪነት ነው። የምን? የማህበራዊም የፖለቲካም። በድርጊት የሚገለጽበትን ካነሳም በኋላ ዋናው ዲፍረንስ እውቅና ቢያገኝ እንደ ሀገር የሚያጸናን ደግሞ እውቅና እንስጥ ነው። እዚህ ጋር ያለው በሽታ ምንድን ነው? ቪክቲም ሁድ ሜንታሊቲ ቪክቶሪየስ አያደርገንም።
እኔ ተጠቃው እኔ ብትል ታለቅሳለህ እንጂ አታሸንፍም። ከቪክቲም አስተሳሰብ ወጣ ብሎ ቪክቶሪየስ መሆን ጥፋትን ብቻ ሳይሆን ልማትን ማየት ይጠይቃል። ውድቀትን ብቻ ሳይሆን መነሳትን ማየት ይጠይቃል። አሁን ብዙ ሰዎች አሉ ታጋይ ነን ይሉና ወጥቶች ተቸግረናል መሞት አለብን ይላሉ። ገና ሳይጀምሩስ በቃ መሞትን አውጇል ይሞቱታል። ማሸነፍ አለብን አይደለም አዋጁ ራሱ መሞትን ጀብደኝነትን ነው ትግልም ያረጋው። ጀግኖች መሞት አለብን አይደለም ይሉት፣ ጀግኖች ህልማችን መሳካት አለበት ቪዥናችን መሳካት አለበት። ያ ቪዥን እንዲሳካ እንቅልፍ ማጣት ካለብን እናጣለን፣ ገንዘብ ከሆነ እናዋጣለን፣ ደም ከሆነ እናፈሳለን፣ አጥንት ከሆነ እንከሰከሳለን፣ ግን እናሳካለን ይላሉ። ይሄ ጀግና ነው። ጀብደኛስ ሞታለው ይላል። እሱ ሲሞት የተሳካ ይመስለዋል። እሱ ይሞታል እንጂ አይሳካም ነገርየው። ጀብደኛ አንሁን፣ ጀግና አንሁን። ጀግና አገር ይወዳል። ጀግና ለዓላማ ይቆማል። ጀግና የሰው ልጅ ከመሞቱ በፊት ያለመውን ያሰበውን አስፓይር ያደረገውን ማየት እንዳለበት ያስባል። ጀግና ይስቃል፣ ጀግና ያለቅሳል፣ ጀግና ይራራል። ጀብደኛ ከሆንክ ግን ዝም ብለህ በቴስታ ነው። ይሄ ደግሞ በሚጠቃውም በሚያጠቃውም ጥፋት ያስከትላል። ለሚሳካ ነገር የምንተጋ ሆነን ይህንን ማረም ይጠበቅብናል። መገንባትስ አንደኛ የምንገነባው ህብረ ብሔራዊ አንድነት ነው። በምን? በአስተዳደር፣ በቋንቋ፣ በማንነት ያለን ልዩነት በአንድ መኖር እንደሚችል መገንባት አለብን። በብሔር መለያየት፣ በቋንቋ መለያየት፣ በመልክ መለያየት ችግር የለውም። የጋራ የሆነ ቫሊዩስ፣ የጋራ የሆነ አውድ ከፈጠር መኖር እንችላለን። ሁለተኛው የወንድማማችነት እሴትን ማጽናት። ለምሳሌ ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል። ኢትዮጵያ ውስጥ በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ ክርስቲያን መስጂድ እየሰራ አንዱ አንዱን እየቀበረ አንዱ አንዱን እየረዳ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው ቲዮሪ አይደለም ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን። ሶስተኛው የሲቪክ ባህል ህግን ማክበር በህግ መገዛት፣ ህግ ሁላችንም በጋራ የሚያስተዳድር ማዕቀፍ መሆኑን ማሰብ። እኔ ብዙ ነኝ፣ እኔ ጉልበት አለኝ፣ እኔ ወጣት ነኝ፣ እኔ እንደዚህ ነኝ፣ ክላሽ አለኝ ብሎ በጉልበት መሄድ ጊዜያዊ ድል እንጂ ዘላቂ ድል እንደማያመጣ ማሰብ። ሲቪክ ባህልን ማጎልበት። አራተኛው ቀጠናዊ ትስስርን ማጎልበት፣ ከቀጠናው ጋር ተሳስሮ በጋራ መሄድን ማስፋት መገንባት ያስፈልጋል። ሀገራዊነት፣ ኢትዮጵያን መውደድ፣ ኢትዮጵያን ማላቅ መመኘት እያደገ ሲሄድና ሰውነት ደግሞ ሰብአዊነት፣ ሰው መሆን እያደገ ሲሄድ ሰውነትና ሀገራዊነት ሲያድጉ አርበኝነት ይፈጠራል። እንደ ሰው ከማንም እህትና ወንድም ጋር መኖር አይቸገርም። እንደ ሀገር ደግሞ ሀገሩን አልቆ የሚያይ ሲሆን አርበኛ ይሆናል። ነገር ግን ሀገራዊነቱ ዝቅ ብሎ ሰብአዊነቱ የጎላ ደግሞ ከሆነ ዓለም አቀፋዊ ይሆናል። ሂዳ ዝንኬር ለሀገሩ ግን እንደ ሰው ደግሞ ከማንኛውም የዓለም ፍጡር ጋር መኖር ይችላል። ሀገራዊነት ዝቅ ብሎ ሰብአዊነት ከፍ ሲል፣ አደገኛው ነገር ሰብአዊነት ዝቅ ሲልና ሀገራዊነት ዝቅ ሲል ግን ብሔርተኝነት ይፈጠራል። ወደ ሀገርም አላደገም፣ ወደ ሰውም አላደገም። ሰው ማለት የሱ ብሔር ነው፣ ሀገር ማለት የሱ ብሔር ነው። ከሱ ብሔር ውጭ የሆነውን እንደ ሰው መቀበል ሲቸገር፣ ዝቅ ሲል የሀገራዊ ስሜት፣ ብሔርተኝነት በፖለቲክሱ፣ ዘውገኝነት ደግሞ በማህበራዊው ይፈጠራል።
አሁን እኛ ብሔርተኛ አትሁኑ ስንል ያንተን ዘር ያንተን ማንነት ያንተን የመጣህበትን ቋንቋ ባህል ጥላ አይደለም እውቅና ያስፈልጋል ክብር ያስፈልጋል ማንነቱ መታወቅ አለበት የብዙዎች የትግል ውጤት ነው ነገር ግን ወደ ሰባዊነት እደግ ካንተ ብሔሮች ካለው ሰው ጋር ለመኖር ለመስራት ለማደግ ዝግጁን እንደሰው ወደ ሀገራዊነት ደሞ እደግ because ኢትዮጵያ የብዙ ብሔሮች ብሔረሰቦች ሀገር ስለሆነች የራስን እንድትጠላ እንድትንቅ ሳይሆን ያንተን ወደ ሰውነትና ወደ ሀገር ብታድግ ከፍ ብትል ጸቡ ግጭቱ ይቀራል ወደ ብልጽግና ለመሄድ እንችላለን ሁሉም ሀገር ደሞ ይሄ ዲፈረንስ አለ ወደ ሀገራዊነትና ወደ ሰባዊነት እንደግና አርበኛ እንሁን ሰው ምን ወድ የምናገለግል የምንሰራ የምንታመን ስንጦር የሚጦርን ትውልድ ይፈጠርን እና የማናፈር እንሁን ነው አገራዊ የኩራት ምንጮች ፖለቲካዊ ምንጭ የሚባለው አንደኛው ኢኮኖሚ ነው በኢኮኖሚ ፈጣን እድገት ብናረጋግጥ እኛም እንደ ቻይና እንደ ኮሪያ እንደ ጃፓን ዓለም ሁሉ እንደ ኢትዮጵያ እንሁን ይላል የኩራት ምንጭ ለመሆን በኢኮኖሚ ማደግ ያስፈልጋል የጀመርነው የግብርና የከተማ የቱሪዝም የኢንዱስትሪ ስራዎች ብናፋጥን ሁላችን ስራችንን ብንሰራ በኢኮኖሚ ስሟ የሚጠራና ምሳሌ የምትሆን ሀገር የኩራት ምንጭ ሆነች ሀገር መፍጠር ይቻላል አሁን ችግሩ እናንተ ገምጋሚ ናችሁ ባንተ ዞን እርሻ የለም የሰው እርሻ ስትገመግም ትውላለ ባንተ ዞን ሰርቪስ የለም ግምገማ ጥሩ ነው መጀመሪያ ግን ስራው ኑሮ አንተ በተሰጠ ኃላፊነት አድርገውና እኔ እንኳን ይሄ ያለኝ እኔ ምሰሉ በል አንተ ጋር የሚታይ ነገር ሳይኖር ሌላውን ብትገመግም ምን ትርጉማል አንዱ ኢኮኖሚ ሁለተኛው ዴሞክራሲ ነው የጀመርነው የዴሞክራሲ ስርዓት ግንባታ ማጠናከር አለብን ዴሞክራሲ ኢምፖርታንት ነገር ነው ሌላው እኩልነት ልክ ስካንዲቪያን ሀገራት እንደሚኮሩት በሴትና በወንድ በትልቅና በትንሽ በብሔሮች መካከል እኩልነትን ለማምጣት እና የሀገር ኩራት ማድረግ ይተበቀብናል ሌላ ወታደራዊ አቅም የኩራት ምንጭ ነው ወታደር ተዋክቶ የሚያሸንፍ ብቻ ሳይሆን ኢኖቬተር የሚፈጠር መኪና የሚፈጠር ምሸት ሚሳይል የሚፈጠር ምሸት ከሆነ የኩራት ምንጭ ነው የነሱ አርሚ እኮ መፍጠር ይችላል ይመራመራል የሀገር ኢኮኖሚ የሚያግዝ ነው ባለም አቀፍ ሚናም እንደዚሁ እንግዲህ አንደኛው የመደመር ትውልድ ሊሰራበት የሚገባው ኪነጥበብ ነው ቀደም እንዳነሳሁት ኪነጥበብ የሀገር ኩራት ምንጭ ነው ትውልድ ይሰራል ልክ የነ ሎሬት ጸጋዬ አይነት ሰዎች እንዲበራከቱ ማድረግ ያስፈልጋል ሎሬት ጸጋዬ ከብሔርና ከሰፈር ያደገ ስለነበረ ሁሉም ኢትዮጵያ የሚቀበሉት ለሁሉም የኢትዮጵያ ታሪኮች ለሁሉም የኢትዮጵያ ጠቃሚ ሐሳቦች ጥበብን እየተቀመ ሰው ነው እንደነዚህ አይነት ሰዎች ማበራከትና የኩራት ምንጭ ማድረግ ያስፈልጋል በሳይንስ ሁላችሁም እንደምታውቁት እንዶድን በመመራመር ፕሮፌሰር አክሊሉ ለማ ለኢትዮጵያም ሳይንስ ለሚቀበሉ ሰዎች ሁሉ ኩራት እንደሆኑት እንደዚህ አይነት በሳይንስ ያደገ በአርቲፊሻል ኢንተለጀንስ ያደገ በህዋ ሳይንስ ያደገ የተለያየ ነገር መፍጠር የሚችልና ለኢትዮጵያ ኩራት ምንጭ የሚሆኑ ግለሰቦች መፍጠር ያስፈልጋል በታሪክ እኛ በታሪክ እንጣላለን አክሱም ብዙ ዶክመንቶች አይቻለሁ ምንም ዶክመንት ባላይም ግን አክሱም የሁላችን አባቶች የሥራ ውጤት ነው ህዳሴ የኢትዮጵያ ሁሉ ገንዘብ ዕውቀት የተሰብስቦ የሄደበት ፕራይት ስለሆነ ዛሬ ሁሉም ሰው አለበት የሞተም አለ የቆሰለም አለ ሁሉም አለ የቤኒሻንጉሉም ነው የትግራይውም ነው ያፋሩም ነው አንድ ሲግኒፊካንትሊ ለታሪክ የሚቆይ ሥራ በአንድ ሰፈር ሰው ብቻ ሊሰራ አይችልም የዛ ሀገር መንግስት
አለ ሚሊዮን ጭንቅላትና ገንዘብ ሰብስቦ ነው የሚሰራው። አክሱም አሁን አክሱም ከተማ ስለሚገኝ ላሊበላ ላሊበላ ስለሚገኝ ሐረር ግን ባህረር ስለሚገኝ ሶፍመር ባሌ ስለሚገኝ የኔ አይደለም ብላ አትጨነቅ። የአባቶች የላብና የደም ስራ ውጤት ነው። ህዳሴም ነገ ለሁሉም ኢትዮጵያዊ እንደሚሆነው ታሪክ ላይ ከምንጣላው በላይ የሚያቀራርብ በጣም ብዙ ነገር ስላለ እስለድቤል እናርክ። ስፖርት አበበ ቢቂላ የኩራት ምንጭ ነው። ኃይሌ የኩራት ምንጭ ነው። ጥሩነሽ የኩራት ምንጭ ናት። ደራርቱ የኩራት ምንጭ ናት። ሌሎቹ አትሌቶች እነዚህ ናቸው። ወርቅነሽ የኩራት ምንጭ ናት። እነዚህን የኩራት ምንጮች ማበራከት ያስፈልጋል። ከዓለም አቀፍ ሚና አንጻር ኤዩን ፈጠርን። እኛ ተገዝተን አናቅም። የሊግ ኦፍ ኔሽን የመጀመሪያው አባል ነን። ያኮራል። አባቶቻችን ደክመው ለፍተው የሰሩ ስራ ነው። እንኮራበታለን። እሱም በማናናቅ ጊዜ አናጠፋም። የድካማቸው የላባቸው ፍሬ ነው። በአባባል ላብ ደምን ያድናል፣ ደምን ይታደጋል ይባላል። ሰዎች በላባቸው በጥረታቸው ሞትን ስቃይን ይታደጋሉ። በዛ ሁሉ መከራ የመጣ ውጤት አናራክስም። ታሪክም እነዚሁ፣ ስፖርትም እነዚሁ። እነዚህ ሁሉ ብሔራዊ የኩራት ምንጮች ማደግ አለባቸው፣ መስፋት አለባቸው፣ መስፋት አለባቸው። የትውልድ ግንባታው ቁልፍ ስልቶቻችን አንደኛ ሀገራዊ አገልግሎት፣ ሁለተኛ የትምህርት ተሐድሶ፣ ሶስተኛ የሚዲያ ተሐድሶ፣ አራተኛ የባህል ተሐድሶ ናቸው። በባህል በሚዲያ በትምህርት የምንሰራው ስራ እና ሰርቪስ መስጠት ማገልገል የሚፈልግ ትውልድ ስንፈጥር ይሄ ሁሉ ይደመርና ትውልድ ይገነባል። በምን? በፍሪሊዮን። ፍሪሊዮን በጣም ኢምፖርታንት ነገር። ካለህ እውቀት፣ ካለህ ሐሳብ፣ ካለህ ነገር ማካፈል፣ ካለህ ነገር ሼር ማድረግ፣ መለማመድ፣ እነዚህ አራት ጉዳዮች ናቸው የትውልድ የግንባታ ቁልፍ ስልቶች። አገራዊ አገልግሎት ሶስት ብራንቾች አሉት። አንደኛው ብሔራዊ አገልግሎት፣ ሁለተኛው በጎ ፈቃደኝነት፣ ሶስተኛው ማህበራዊ ኃላፊነት። ብሔራዊ አገልግሎት ማለት ለምሳሌ በወታደር ሀገርን መከላከል ብሔራዊ ሰርቪስ ነው። ጦርነት ከመጣ የግድ ነው፣ የሚችል ሰው ሁሉ ይሳተፋል። ለምን? ሀገሩን ለመታደግ። እንደዚህ አይነት በጋራ ኮሌክቲቭሊ በምንኖርባቸው ጉዳዮች ብሔራዊ አገልግሎት እናደርጋለን። በጎ ፈቃደኝነት ደግሞ የክረምት ትምህርት ማስተማር፣ ደም መለገስ፣ ጽዳት ማጽዳት፣ አረንጓዴ አሻራ፣ የአረጋውያን ቤት አፍርሶ መስራት፣ ማዕድ ማጋራት፣ ይሄ ሁሉ ደግሞ በግል የሚፈጸም የበጎ ፈቃደኝነት ጉዳይ ነው። ችግኝ መትከል አዋጅ አናውጅም። ችግኝ ትከል ያስፈልጋል እንላለን። ሰዎች በፈቃዳቸው ያገለግላሉ። የአዛውንቶች ቤት አፍርስና አድስላቸው እንላለን። በፈቃደኝነት በህግ አይደለም። ሶስተኛው ሶሻል ሪስፖንሲቢሊቲ ነው። አንተ መስሪያ ቤት ካለ ጎረቤት ያለውን ችግር መፍታት፣ ኩባንያ ካለ ጎረቤት ያለውን ችግር መፍታት፣ ሐኪም ከሆንክ በነፃ ማከም፣ ሶሻል ሪስፖንሲቢሊቲ እንዳለበት እንደ ተቋም ማሰብ ነው። ሶስት ሰርቪሶች እንደ ሀገር፣ እንደ ግልና እንደ ተቋም። ሁለተኛው የትምህርት ተሐድሶ ነው። የትምህርት ተሐድሶ አንደኛው ግብረ ገብነት ነው። ሁለተኛው የሚኒሙ ስኪልስ ክህሎቶች ናቸው። ግብረ ገብነት አቲቲዩዱ፣ ቅን ሰጪ፣ አድማጭ፣ ፖዚቲቭ ኢነርጂ ራዲየት የሚያደርግ ሰው ካልሆነ በስተቀረ የእሱ ዲግሪ የእሱ ዶክትሬት ጥፋት ሊያመጣ ይችላል። ግብረ ገብነት በጣም ወሳኝ ነገር ነው። ሁለተኛው ግን በሚሊኒየም ስኪልስ የሚባሉት ዩኒስኮም እንዳስቀመጠው የኮሚኒኬሽን ብቃት፣ ችግር የመፍታት ብቃት። ጀስት አንድ ሰው ባዮሎጂ ብቻ ሳይሆን መግባባት መቻል፣ ብዝሃ ቋንቋ፣ ብዝሃ ስኪል መሆን፣ በእጁ ችግር መፍታት መቻል፣ እነዚህ ሁሉ ከተማረበት ትምህርት በተጨማሪ የሚያግዘው ነው። የኢንዱስትሪ ሚኒስትሩ
ስለ ጤናም የተወሰነ ዕውቀት ካለው ስለ ግብርናም ዕውቀት ካለው ኢንዱስትሪው ተረፈ ምርቱ ጤና ላይ አደጋ እንዳያመጣ ቀድሞ ይከላከላል። የኢንዱስትሪ ተረፈ ምርት ግብርና ላይ ኬሚካል እንዳያበላሽ ይከላከላል። ዕውቀቱ ድንበር ተሻጋሪ ይሆናል። ሰው በኬሚስትሪ ቢመረቅ፣ በባዮሎጂ ቢመረቅ፣ በፊዚክስ ቢመረቅ አቲቲዩዱ ተግባብቶ ኮሚኒኬት አድርጎ ለመስራት ዝግጁ ካልሆነ ዋጋ የለውም። እና የተግባቦት ስኪል ያስፈልጋል። የሌላውን ባህል ማንነት የመቀበል ስኪል ያስፈልጋል። ትምህርታችን ካልክለማችን እነዚህን ጉዳዮች የሚቀይር መሆን አለበት። ትውልዱ ዲፍረንስን ሪኮግናይዝ ማድረግ የሚችልና በህብረት መኖር የሚችል ከተማረበት ትምህርት ባሻገር ደግሞ ማገልገል የሚችል ማድረግ አለብን። የመደመር ባህል ዓላማ ማንቃት አስፈላጊውን የሚበጀውን መርጦ መጠቀም የሚችል ንቁ ትውልድ መፍጠር ነው። በአሁን ጊዜ ትውልድ የሚያስተምረው ችግር የለበትም። ኢንተርኔት ያስተምረዋል፣ ኦፕን ሶርስ ያስተምረዋል። ግን ሶርስ መለየት፣ ኢንቴክ ፊልተር ማድረግ፣ የሚወስደውን ነገር ማጥራት፣ ሳይንቲፊክ ፕሮሰስ መከተል፣ ለፖዚቲቭ አውትካም መጠቀም ላይ ስራ ያስፈልጋል። እውቀቱ ቢያንስ እሱን የሚያኖረው እንዲሆን ማድረግ ያስፈልጋል። የመደመር ሚዲያ ሐሳቤ አንድ የሚዲያ ትርክት ግንባታ ላይ ይሰራል። ፖዚቲቭ ናሬሽን ላይ፣ ሲነርጂ ላይ፣ ወንድማማችነት ላይ፣ ህብረት ላይ ይሰራል። ዓለም አቀፍ ተጽዕኖ ለመፍጠር ይሰራል። የሀገር ህልውናና የሐሳብ ነጻነት ያጣጥማል። በስመ ነጻነት ኢትዮጵያን የሚያፈርስ እንዳይሆን፣ በስመ ሀገር ትፈርሳለች ነጻነትን የሚያግድ እንዳይሆን ሚዛን ይጠብቃል። ሐሳቦች ሀገር የሚገነቡ ሲሆኑ ይደግፋቸዋል፣ ሀገር የሚያፈርስ ሲሆኑ ያርማቸዋል። የህፃናትና ታዳጊዎች ሚዲያ ያስፋፋል። ህፃናትና ታዳጊዎች ሚዲያ የላቸውም፣ ብዙ ገንዘብ የለውም፣ ሚዲያ የላቸውም። ማስፋት ያስፈልጋል። የማህበራዊ ሚዲያው ኢኮኖሚያዊና ማህበራዊ ዓላማን አጣጥሞ መሄድ ያስፈልጋል። ለገንዘብ ጥቅም ሲባል ሀገር የሚያፈርስ እንዳይሆን፣ ብር ለማግኘት ሲባል የመርዶ ዜና የሚናገር እንዳይሆን ሚዲያው ይሄን ይሰራል። የመደመር ትውልድ መገለጫዎች የማወቅ ጉጉት፣ ውበትን ማድነቅ፣ ሀገርን መውደድ፣ በጥልቅ መወያየትና ሰብአዊ ክብር ናቸው። ለዚህ ደግሞ ኦብዘርቭ የሚያደርግ ተፈጥሮን የሚታዘብ ራሱን ኦሪየንት የሚያደርግ ዴታ ፕሮፐርሊ ኮሌክት የሚያደርግ አናላይዝ የሚያደርግና አዳዲስ ነገር ክሬት የሚያደርግ ትውልድ ያስፈልጋል። አንድ ባንድ እንያቸው። የማወቅ ጉጉት የማንበብ ሰርፍ የማድረግ የመቆፈር የመጠየቅ ባህል ካላደገ ሕክምናው ማያድግም፣ ቴክኖሎጂው ማያድግም፣ ግብርናው ማያድግም። የማወቅ ጉጉት ያላቸው ሰዎች ናቸው። ፀሐይ ላይ ጨረቃ ላይ እንወጣለን፣ ጨረቃ ላይ ወጥተን እንዲህ እናደርጋለን፣ ከፀሐይ ኤነርጂ እንዲህ እንጠቀማለን። የማወቅ ጉጉት ያላቸው ናቸው። መኪናን ከሰው አልባ እናደርጋለን፣ አውሮፕላን ሰው አልባ እናደርጋለን ያሉት። ለማወቅ ጓጉተ ስትመራመር አንተ ባትጠቀምም ትውልድ ይጠቀማል። ሁለተኛው ውበትን ማድነቅ። ማድነቅ በጣም ኢምፖርታንት ነገር ነው። በማድነቅ ውስጥ መማር አለ። ውበት አንጻራዊ ነው። ውበት ለሁሉ ሰው አንድና ያው አይደለም። ግን የተሻለ ነገር በማየት ማድነቅ እነዛ የሰሩ ሰዎች ይበልጥ እንዲሰሩ የሚያደርግ ነው። አሁን አፋር ምድር ላይ እንደዚህ አይነት ድንቅ ውበት ያለ ላይመስል ይችላል። ግን አፋር እንዴት የሚያምር አገር መሰለ። ግን ያቃጥላል። ሙቀቱን ችለህ ውበት ታደንቃል። ሰሜን ተራራ ብትሄድ ዳገት የሚያልቅ አይደለም። ያንን ችለህ ታደንቃል። በየቦታው የሚደንቅ ነገር አለ። የማድነቅ አቅም ግን እኛ የለንም። ደርሶ የምናደንቀው የዱባይ ህንፃ ከሆነ ብቻ፣ የዛ ሀገር ህንፃ ከሆነ ብቻ የኛ የሆነውን ነገር የማድነቅ ብቃት የለን። አርበኝነት ቅድም በስፋት ይጀበታለሁ። ሀገር የምንወድ ለሀገር የምንሰጥን እኔ ብቻ የምንላ ንሆን። አሁን ያለው በሽታ እኔ ብቻ፣ ሁሉ ነገር እኔ። ኃላፊነት አለብህ እየሞተ ያለውን ሰው ለማዳን። እሳት የምናራግብ መሆን የለብንም። ሰላም የምናመጣ መሆን አለብን። እየተራበ ያለውን ለማዳን አሪያ ሆነን አፈር ነክተን ልማት ማምጣት ይኖርብናል። በሐሳብ ብቻ የምንግባባ ሳንሆን በተግባር በሚታይ ነገር የምንግባባ መሆን አለብን።
እባካችሁ ይሄ ሲዝን ያመልጠናል። በስምንት ሰዓት ስራ ኢትዮጵያ መቀየር አንችልም። እኛ ተክተን ልጆቻችን የማይለምኑባት ኢትዮጵያ ለመፍጠር ዊን ዩርሰልፍ ራስን አሸንፍና ስራን ስራ። ዝም ብለህ ሰደቡ ይረገሙ ምናምን አትበል። ለመሰደብ ተፈጥራል። አንተ ትሰደባለህ፣ ትረገማለህ፣ ምን ትላለህ፣ ግን ስራ። ያ ስራ ዘመንህን በሙሉ ሲመርቅህ ይኖራል። ችግር የለውም። አሁን ባለው ንፋስ ተወስደን ሳንሰራ ጥፋት እንዳናመጣ ኃላፊነት አለብን። የጀመርነውን ነገር አድምተን ውጤት ለማምጣት በስራ ለማሳየት እና ኃላፊነት አለብን። አርበኞች እንሁን፣ አገር እንውደድ፣ ስራ እንስራ፣ ውጤት እናምጣ። ውጤት ካመጣህ በአንተ ዞን ውስጥ በቂ ስንዴ፣ በቂ አቮካዶ፣ በቂ ቡና ከተመረተ ወይም የአንተ ዞን ያለውን ነገር ህዝብ አስተባብረህ ከሰራህ እና ውጤት ካመጣህ እኔ ባላመሰግንህም ብልጽግና ባያመሰግንህም ህዝቡ ስራህን ያውቃል ያውቃል። እንደዚህ አይነት ግለሰቦች አሉ እናንተ ውስጥ። ግን ሁላችንም ወደዛ እንደግ። ለመጠየቅ ብቻ ለመገሰጽ ለማረም ብቻ ሳይሆን ራሳችን ለመጠየቅ እንዘጋጅ። ምን እያደረግኩ ነው ብለን ራሳችንን እያንዳንዱ ራሱ ሲጠይቅና ምላሽ ሲያገኝ ኮሌክቲቭሊ የላቀ ነገር እናመጣለን። ሌላው ውይይት ነው። የውይይት ክበባት፣ የውይይት ባህሪ በልጆች ውስጥ ማሳደግ አለብን። ውይይት ችግር አለ። ሰብአዊ ክብር ማያ አንጀሎ የምትባል አንድ አሜሪካዊት ገጣሚ ቢ ኤ ሬንቦ ኢን ሰምዋንስ ክላውድ ትላለች። አንድ በጨለመበት በጨፈገገበት በተቸገረበት ጣራ ስር ውስጥ ብርሃን የሚያሳይ የተለያየ ከለርና ተስፋ የሚያሳይ ነገር ፍጠር። እዛ ላይ ነዳጅ ብትጨምር ዋጋ የለውም። ችግር ሲፈጠር ያን የሚፈታ ሰው ሁን፣ መፍትሄ የሚያመጣ ሰው ሁን፣ ሰውና ሰው እንዳይባላ የሚያደርግ ሰው ሁን። አይ ኦሮሞ ተጎዳ፣ አይ ወላይታ ተጎዳ ብለህ አታባብሰው ነገሩን። ተጨማሪ ሰው እንዳይሞት፣ ተጨማሪ ችግር እንዳያጋጥም የመፍትሄ ሰው እንሁን። ብልጽግና ምን ያደርግ? ብልጽግና ሶስት ነገር ይስራ። አንድ እንደ ብልጽግና ፓርቲ እንስራ። ለምሳሌ የስልጣን ሽግግር በእኛ መካከል ውስጥ አጀንዳ እንዳይሆን። ነገ እኔ የሚተካኝ ሰው ከእናንተ ውስጥ ሲመጣ ተጨባብጠን ተሳስመን የምንረካከብ ነው። ከዚህ ቀደሙ ዝም ብሎ አይሆን። ለዚህ በብልጽግና ውስጥ ዌዝን ደ ፓርቲ ትውልድ እንፍጠር። እንደ ማዕከላዊ ኮሚቴ ደግሞ ነገ ወደሚቀጥለው ላዳር የሚወጡ ሰዎች እንፍጠር። እንደ ተቋም መሪም በተቋማችን እንፍጠር። እንደ ሀገር ኃላፊነት አለብን። እንደ ማዕከላዊ ኮሚቴ አለብን። እንደ ተቋም አለብን። እንደ ሀገር ስናስብ ፓርቲ፣ ብሔር፣ አውራጃ አይሰራም ሀገር ስለሆነ። እንደ ብልጽግና ደግሞ የምናስበው አንድ ካታጎሪ እንዳለ እሳቤ ነው። ለዚህ በፓርቲ ውስጥ በሀገርና በተቋም እንፍጠር፣ እንምራ፣ እንገንባ፣ እናብቃ። ይሄ ይጠበቅብናል። በትውልዶች መካከል ጋፕ አለ፣ በጣም ጋፕ አለ። አብዮቱ፣ ጦርነቱ፣ የከተማው ግጭቱ፣ ሰልፍ መልመዱ፣ ወረቀት መበተኑ አሁንም እንደ ፋሽን አለ። የኔና የናንተ ስራ ያንን ክፍተት የሚሞላ ብሎኬት ማቀበል ነው። አንድ ብሎኬት አቀብለን ክፍተቱን መዝጋት፣ ማስፋት አይደለም መድፈን። ለምን? ድልድይ ለመፍጠር። ድልድይ እንፍጠር። በአማራ፣ በኦሮሞ፣ በእስላም፣ በክርስቲያን፣ በወላይታ፣ በሲዳማ፣ በሶማሌ፣ በአፋር፣ በጉሙዝ፣ በበርታ ድልድይ ፈጥረን እናሳስራቸው። ህዝቦች እንዳይባሉ በጋራ እንዲቆሙ በጋራ እንዲያለሙ ግንባር ቀደም ሆነን እንስራ። ለዚህ መልካም ኮዝ ብትደክሙ ብትቆስሉ ችግር የለውም። ለመልካም ነገር ድልድይ ለመሆን የምንቆም እንሁን። ፌዴራል ላይ ያላችሁ ሰዎች አላችሁ፣ ስለ ክልል በጣም የምትጨነቁ በጣም ስትገመግሙ መከራ የምታዩ ስራችሁን ስሩ። የተሰጠህን ስራ ሳትሰራ የሰው ስራ ለመገምገም አትሰቃይ። ክልል የራሱ ባለቤት አለው። እዚህ የተመደብክበት ቦታ ላይ ያንተን ስራ አብቅተህ ከሰራህ
የትውልድን በርደን ተሸክመሃል ማለት ነው። ያንተ አይሰራም ተገመግማለህ። ሰው ክልል ሆናችሁ እዚህ ፌደራል ላይ የምትሰቃዩ ሰዎች ስራችሁን ስሩ እዛው። ሁሉም ስራውን ሲሰራ የስራ ድምር ትልቅ ነገር ያመጣል። እኛ የገምጋሚ ችግር የለብንም፣ የሰራተኛ ችግር ነው ያለብን። ሚገመግም ሞልቷል እዛ በፌስቡክ እና በምናምን። አሁን ምን ፈልገው የሚሰራ አፈር የሚነካ ጭቃ የሚነካ የማይሰርቅ ሰዓት የማያስር ጊዜ ኤክስትራ ታይም ኤፈርት የሚያደርግ ሰው ምን ፈልገው? ገምጋሚዎች፣ ይሄ ቦታ የእናንተ ቦታ አይደለም። ብዙ ጊዜ ታልፋችኋል። ቢኬርፉል ስራችሁን ስሩ። ባለቤት አለ ሁሉም። ከቻልክ አግዝ። ያ ነው ድልድይ የሚሰራው እንጂ ድልድይ የሚያሰፋ ተግባር ውስጥ ባንሳተፍ ጥሩ ነው። በትውልድ ውስጥ በትውልዶች መካከልና ትውልድ ተሻጋሪ በሆነ መንገድ ውስጥ ኢንቮልቭ ማድረግ ነው። አንደኛው ኢንትራጀኔሬሽን ነው። ኢንትራጀኔሬሽን በአንድ ትውልድ መካከል በእምነት፣ በባህል፣ በአስተሳሰብ ያለን ዲፍረንስ የሚያቀራርብ ስራ መስራት ነው። ሁሉ እኩል እድሜ ያለው ሰው እኩል ስለማያስብ ማቀራረብ። ሁለተኛ ኢንተርጀኔሬሽን በትንሽና ትልቅ በትውልዶች መካከል ያለ ዲፍረንስ ነው ማጥበብ ነው። ይሄ ለኃይል ለስልጣን ርክክብ ለአስተሳሰብ ልዩነት ማቀራረብ ያግዘናል። ከትልቁ እንማራለን፣ ከትንሹም እንወስደው እንወስዳለን። በሚዛን በሙሉ እይታ ማየት ያስፈልጋል። ትራንስጀኔሬሽናል ደግሞ ትውልድ የሚሻገር ዛሬ ሆነን ለነገ ትውልድ የሚበጅ የሚጠቅም ነገር በመስራት ማሰብ ያስፈልጋል። ያን እያደረግን ስንሄድ ሙሏ ኢትዮጵያ በአማረ መንገድ የምትፈጠር ትሆናለች። ከእናንተ በፓራዳይም ሽፍት የሚያስፈልገው እኔ የተሰጠኝ 70-80 አንዳንዶቻቸው ደግሞ 90 ሊሆን ይችላል አላቅም። ከዛ ግማሹ ሄዷል። አሁን ያለው ግማሽ ደግሞ ልሰራበት አልችልም። ጥቂት ነው፣ 10-20 ነው የቀረው። የሪፍሌክሽን ታይም ነው። ጊዜ ያለፈብኝ ነው። መልካም ዘር ልዝራ፣ ብሔሬ ይታወቅ፣ ሌላውን ግን አልጥላ። እኔ ልታወቅ፣ ሌላውን ግን አልክፋ። ተቃቅፌ ተሳስሬ በፍቅር ስሜት አብሬ ማደግ መለወጥ እችላለሁ። ይሄን አድርገን ኢትዮጵያ የድህነት ታሪኳን የችግር ታሪኳን ልንፈታ እንችላለን ብለን ማሰብ ጠቃሚ ይሆናል። አሁን ብዙ የሚታዩ የፖለቲካ ውጣ ውረዶች እዚህ እና እዛ አሉ። እዛ ውስጥ እንዳትያዙ። ከዛ ነገር መንጥቆ የሚያወጣን ነገን ፕሮፐርሊ መገንባት ከቻል። አሁን ባለው ጉዳይ ከተያዝን ወደኋላ ነው። አለ ብዙ ችግር። መፍቻ መንገዱ ግን ነገን መገንባት፣ ትውልድ መገንባት፣ አንድ መሆን፣ ብዙም ጠቃሚ ባልሆነ ጉዳይ ላይ ጊዜ አለማባከን፣ በሚያስጨንቅ ጉዳይ መጨነቅ፣ ማልማት በሚገባን ጉዳይ ላይ መትጋት ማምጣት ነው እና በዚህ አግባብ ከሄድን የተሳካ ጊዜ ከፊታችሁ እንደሚኖር ተስፋ አደርጋለሁ። ትውልድ እንስራ፣ ሀገር እንስራ፣ ቶሎ ቶሎ እንስራ፣ ትልልቅ ነገር እንስራ፣ በንጽህና እንስራ። ያ ትውልድን የሚጠቅምና እኛንም ደግሞ የሚያስጦረን ስለሚሆን ጥሩ ተጧይ ለመሆን ዛሬ ጥሩ ሰራተኛ እንሁን። እኛም እንሰራለን፣ እናንተም ስሩ። አሁን ያለው ቂያቃታ ሁሉ ጸጥ ይላል። የጊዜ ጉዳይ። ተቋማትን ገንባ፣ እንበርታ። የበለጸገች ኢትዮጵያን ለልጆቻችን እናስረክብ።